እኔና ቹ ደራሲ ፍስሐ ያዜ የህትመት ዘመን 2005 ዓመተ ምህረት ተራኪ በህብረት ባዩ ክፍል 4 እኔና ቹ ለቅሶ ቤት ውስጥ ወደ ጓደኛዬ ቤት ስደርስ ወጣቱ አዛውንቱ ህፃናቱና ሴቱ አካባቢውም በከፍተኛ ለቅሶ ቀውጥ ያደርገውት እኔም ከልብ ያዝኛለሁና አለቃቀሱን ባልችልበትም ተመሳሰሉ። ወዲያውም በአቅራቢያችን ወደሚገኝ ቤተ ክርስቲያን በጋራ ለቅሶ አጅበን ቀብረን ተመለስ። ሙሉ የከሰዓት በኋላውን ጊዜ እዚያው ለቅሶ ቤት አሳለፉ። እስኪመሽ ድረስም እዚያው ነበርኩ። ከምሽቱ አንድ ሰዓት ሲሆን ቹ ደወለችልኝ። ከድንኳኑ ወጥቼ አናገርኳት። ቹ የደወለችው ከስራ ተመልሳ ቤት ገብታ ስታጣኝ ነው። እሺ እሺ ቤት ጠብቂኝ መጣሁ አልኩና ዘጋሁት። ለቅሶ ቤቱ ከመኖሪያ ቤቱ ብዙ የማይርቅና ታክሲ መያዝ የማያስፈልገው ነበርና ከአካባቢው ወጣት ሴቶች ተውሼ የደረብኩትን ጋቢ እንዳደረው ወደ ቤት አመራሁ። ቤት ገብቼ እንዴት ዋልሽ ኔማር አልኩና ከንፈሯን ሳምኳት። ደህና ነኝ፣ ስራህን ደርቤ ስሰራው አልኩ። ምን ነው ፊት ተጠቋቁሯል? ይሄ ደግሞ ምንድን ነው አለች የለበስኩትን ጋቢ እየነካካች። ይሄ ጋቢ ነው፣ ባለፈው አከራያችን ለብሰውት ያየሽው አይነት ነው። በለቅሶ ጊዜ ሴቶቹም ወንዶቹም ይህን አይነት ይለብሳሉ። ብቻ እሱን ተይውና የግድ ተመልሼ መሄድ አለብኝ። ዝብርቅርቅ አለብኝ። በጣም የምወደው አብሮ አደግ ጓደኛዬ ሞቶ ድንኳን ውስጥ ባላድር ማደር እንኳ ቢቀር ሳላመሽ በዚህ መቅረቱ ምን አይነት ትዝብት ላይ ሊጥለኝ እንደሚችል አሳምሬ ባውቀው ለቹ ማስረዳትና ማሳመኑ ግን ታከተኝ። መሄድ አለብኝ ነው ያልከው? ቀብር ላይ ተገኘ አይደለም? እስካሁንም እዚያው ነው ያልከው? አዎ አልኳት ጠንከር ብዬ። መዋሌ ይገርማታል እንዴ ስልም ተደነቁ። ቀብር ላይ መገኘት ብቻውን ከበቂ በላይ ነው ብዬ አስባለሁ ስትለኝ ብስጭት አልኩ። እንደገና ቀዝቀዝ ብዬ ለማስረዳት ሞክር። ቹዬ በቀላሉ ልትረጂ ሞክሪ። ቀብር ላይ ከተገኙ በኋላ በዚያው መቅረት ባህላችን አይደለም። እንኳን የቅርብ አብሮ አደግ ጓደኛዬ ሆኖ እንዲሁ መንደር ውስጥ አንድ በደንብ የማላውቀው ሰው ቢሞት እንኳ ድንኳኑ እስኪፈርስ መገኘት አለብን። ስለዚህ አሁን በዚሁ መቅረት አልችልም፣ መሄድ አለብን። ብቻሽን ጥየሽ ማደሩ ጥሩ ስለማይሆን ቢያንስ ማደሩን ትቼ አምሽቼ ልምጣ፣ ለሰልስ ታድራሉ ስላት ተደነቀች። አይገልጸው መዋልህ ገርሞኝ ነበር፣ እንደገና ማደር ማስረዳት አቃት። በዚሁ ቅጽበት ጥሩ ሐሳብ መጣል። እሷን ይዤ መሄድና ቢያንስ እስከ ምሽቱ 6 ሰዓት አምሽቶ መምጣት። አዎ እንደውም ከወዲሁ ነገሮቹን ማሳየት ማስጎብኘትና ማላመዴን ልጀምር በማለት ሐሳቤን አካፈልኳት። ስራ ውላ ደክሟት እንደመጣች ባውቅም ከዚህ የተሻለ ምርጫ አልነበረምና እንደምንም አሳመንኳት። ቹ ሳቅ እያፈናት በሐሳቤ ተስማማች። እፎ ያልኩ። ከዚያም ወደ አከራያችን ቤት ሄድኩና ይቅርታ ማዘር፣ ቹን ለቅሶ ቤት ይዣት ልሄድ ነበር እና ጋቢ ወይ ነጠላ ልዋስዎት ነው ስላቸው፣ ምን ችግር አለ፣ ያማረ ጋቢ ነው እንጂ ምሰጣት ለእሷ ያልሆነ። ለመሆኑ በረታ ልጄ? ድንገት አረፈ እንጂ ደህና ነበር አሉኝ ስጠይቅ። አይ አይዞ እስቲ ነፍሱ ምን ማር እንጂ ምን ይባል እያሉ ወደ ቤት ገብተው ጋቢውን አምጥተው ሰጡ። ወሽ ወግ ባህሉን በደንብ አስለምዳት ልጄ። ለመሆኑ ቀብር ላይ ነበረች? አላየኋትም እሳ አሉኝ። አይ አልነበረችም፣ ስራ ቦታ ለእነሱ ፈቃድ አይሰጥም አልኩና አመስግኜ ጋቢውን ይዤ ሄዱ። ወይ ማዘር ቀብር ላይ ተገኝታለች አሉ። እሷ ልጄ አሁንም ለጉብኝት እንጂ የት ታውቀውን፣ ቀብር በቂ ነው ብላ እየሞገተች ጋቢውን ወሰድ። ይሄ ወይኔ ቆንጆ ለአንቺ ያልሆነ ብለው ሰጡኝ ማዘር። ይሞቅሻል፣ አይበርድሽም፣ ትንሽ አምሽተን እንመጣለን። እንዳትንቀለቀቂ፣ እንዳትስቂ፣ ዝም ብለሽ የሐዘን ፊት እያሳየሽ ማስተዛዘን ነው። በሆነ አጋጣሚ ሰው ሲያለቅስ ብታይና አንጀትሽ ተላውሶ እምባሽ ከመጣ እየጮህ ማልቀስ መብትሽ ስላት፣ ቀጭንና ረዥም ሳቋ አለቀቀች። ለራት ያመጣችውን የቆርቆሮ እሽግ ምግቦች ፍሪጅ ውስጥ አስገባችና ተያይዘን ወደ ድንኳኑ አቀናል።
ጋቢውን እንደማይሆን አድርጋ ስለለበሰችው እንዴት እንደሚለበስ መንገድ ላይ በደንብ አሳየዋል። ካለበስኳት በኋላ ለቀው ስትራመድ እየተንሸራተተ ይጎተትባት ጀመር። እንደቹ ገለጻና አባባል ከሆነ ጋቢው ዚፕ ወይም ቁልፍ ሊኖረው ይገባ ነበር። በእጅሽ ግጥም አድርገሽ ያዥው እየነገርኳትና አሲዤ ጉዟችንን ቀጠለ። ጅንስ ሱሪዋን ለብሳ ንጥር ንጥር እያለች ስትራመድ እያየው ድንኳኑ ስንገባ ሰው ሁሉ እንዴት ሊያፈጥባት እንደሚችል እያሰብኩ ነበር የመጓዘው። በእርግጥ ብዙ ጓደኞቼ ሟች ጓደኛዬን ጨምሮ ቻይናዊት ፍቅረኛ መያዜን ያውቃሉ። ቹንም ብዙ ጊዜ አያቱም እንጂ ያውቋታል። የፈራሁት የትልልቅ ሰዎችን ትኩረት ነው። ይህን ሁኔታ ቹ እንደ መዝናኛም እንደምታየው ሳስብ ደግሞ የበለጠ ጨነቀ። ቢሆንም መሄድ ማየት ማወቅ አለባትና ሄድን። ደረስንና ድንኳን ውስጥ ገብተን አግዳሚ ወንበር ላይ ተቀመጥን። የድንኳኑ መብራት ቦግ ብሏል። ወጣት ጓደኞቼ 4-5 ቦታ ላይ ቡድን መስርተው ካርታ ይጫወታሉ። ሴት ወጣቶች በጥቁር ልብስና በነጭ ነጠላ ጊጠው ቦግ ያለ ቀያይ ሊፕስቲክ ተቀብተው ወጣት ወንዶቹን እያማለሉ ከበው እያሽካኩ ወግ ይጠርቃሉ። መድረኩ ላይ የጓደኛዬን ወላጅ እናት ጨምሮ 6 ያህል እናቶች በተዘረጋው ፍራሽ ላይ እግራቸውን ዘርግተው በሐዘን ይወዘወዛሉ። ቡናም እየተፈላ ነው። እኔናቸው የተቀመጥነው የተለያዩ ለቅሶ ደራሽ ጎልማሶችና ሸምገል ያሉ አባቶች በመደዳ በተቀመጡበት በኩል ነው። ለእኛ ምቹ ቦታ አልነበረም። እንዳገኘን የተቀመጥንበት ነው። ድንኳን ውስጥ ያሉ ወጣት ሴቶቹን የሚያውቋት ቢሆን ስል ተመኘው። ምክንያቱም እሷን ከመሰሎቹ ጋር አስቀምጬ እኔም ከመሰሎቼ ጋር ካርታ አጫወት ነበርና፣ ይህ ስለማይሆን ቹን ጥዬ መሄድም ስለማልችል ለጥቂት ደቂቃ በመጀመሪያው ቦታችን ረግተን ቆየን። ወዲያው ግን ቹን አሁን እንነሳና የወንድ ጓደኞቼ ላስተዋውቅሽ፣ እዚያም የዚህን ሰፈር ወጣት ሴቶች አስተዋውቅሻለሁ። ሁሉንም ስምሽን እየተናገርሽ ትጨብጫቸዋለሽ። ከዚያ በኋላ እዚያ ክፍት ቦታ ላይ አብረን እንቀመጥና ጉብኝትሽን ትቀጥያለሽ አልኳት። በእሽታ አንገቷን ነቀነቀች። እንደፈራሁት እንግዳ ነገር አልፈጸመችም። ይቺ ልጅ ቶሎ ነገር የሚገባት የቻይና ራዳ ናት ስላስ እና ሚዣት ተነሱ። ሁሉም አይኑኛ ላይ ሆኗል። ቢሆንም በድፍረት ቹን ይዤ በመጀመሪያ ወደ ወንድ ወጣት ጓደኞቼ ወስጄ በደንብ ተዋውቋት ቻይናዊቷን ፍቅረኛዬን ቹን በማለት ሁሉንም እያዞርኩ አስጨበጥኳት። ቀጠልኩና በአይንና በወሬ የሚያውቋትንም የማያውቋትንም ሴት ወጣቶችን እኔን በደንብ ያውቁኛል፣ ቻይናዊቷን ፍቅረኛዬን ቹን ተዋውቋት አልኳቸው። ሁሉም በደስታ እየጨበጡ ስሟን እየሰሙ ስማቸውን እየነገሩ ተዋወቋት። የስንቱን ስም ልትይዘው እንደምትችል አላውቅም። ከሴቶች ውስጥ አንዷ ከዓመት ከምናምን በፊት ጓደኛ የነበረችና ለጥቂት ወራት አብረን አንሶላ ተጋፈን ተጣልተን የተለያየን ናት። ቹን ልብ ሳትል እኔን በግልምጫን ስታፈረጠች ከዚህ ያለፈ ነገር ባለማድረጓና ባለማለቷ እፎይታ ተሰማኝ። ትውውቁ እንዳለቀ ከወንዶቹም ሳንርቅ ከሴቶቹም ሳንቀርብ አማካኝና ምቹ ቦታ ላይ ሄደን ተቀመጥ። ይህ ቦታ ለቹ ሁሉንም ነገር ለመታዘብ የሚያስችልና በወጣቶች የታጠረ በመሆኑ ወደድ ነው። ቹ ቁልጭ ቁልጭ እያለች አንዴ ድንኳኑን አንዴ ሰዎቹን እያፈራረቀች ታያለች። በየመሃሉም እየየ እያሉ የሚገቡ የሚወጡ ሰዎችን በብዛት ማየት ቻለች። ያቺ ልጅ የወደደችኝ ይመስለኛል፣ በጣም ታየኛለች ከቅድም ጀምሮ ስትለኝ የቷ ብዬ መጠየቅ አላስፈለገኝም፣ እኔም አይቻታለሁና። አስተያየቷ የፍቅር እንዳልሆነ ቹ አልገባትም። አያ አበሻ ሴት አሁን ይህ ምኑ ያበሳጫልና ትበሳጫለች? ቹን መገላመጡስ ምን ለውጥ ያመጣል? ከተጣላን ቆይተናል፣ እሷም እኔም ሌላ ህይወት ጀምረናል። በቃ ግን አይኗን ደነበልባል እየገረፈን ቆየ። ይቅርታችሁ መቼም ስላለፈ ነገር ጠይቀሽኝ አታውቂ። አሁን ግን ሳትፈልጊና ሳታስቢው የጠየቅሽኝ ያህል ቆጥሬዋለሁና ልመልስልሽ። ይቺ ልጅ ከሁለት ዓመት በፊት ከእኔ ጋር ፍቅር ቢጤ ጀምራ ነበር። በመሃል ተጣላንና ተለያየን። አሁን ሁለታችንም ሌላ ህይወት ውስጥ ነው ያለ ነው። ያኔ ግን 3-4 ያህል ጊዜ እንትን አድርገናል። ገባሽ? ዋው ገባኝ፣ ቆንጆ ናት ስትል የፌዝ ወይም የንዴት መስሎኝ ደንገጥ ብዬ ቀና ብዬ ሳያት ምን ነው እውነት ቆንጆ ናት፣ እኔ ወድጃታለሁ፣ ልጥራት
ብላኝ አረፈች። ወይ ጉድ! የቻይና ሴቶች ቅናት አይነካካቸውም እንዴ? ራርፈሽ ተቀመጭ። ልጅቷ እኮ ወዳሽ ሳይሆን በንዴት እየገላመጠች። በጣም ኃይለኛ ሴት ነው፣ ጸባይ የላት። የተጣላነውም በዚሁ ጸባይዋ እያልኩ ባስጠነቅቃት ቹ ግድ አልሰጥ ነይ ብላ በእጇ ጠራቻት። ልጅቷ እየገረማትና ግልምጫዋን አጠናክራ እንደቀጠለች እየተመናቀረች መጣች። አመጣጧ የማነሽ ባክሽ በሚል መዳፏን ለጥፊ አዘጋጅታ የምትመጣ ይመስል ነበር። ደግሞም ልጅቷን እንደማውቃት ከማድረግ ወደኋላ አትልም። ቢሆንም ቹ ውሹ ተምራለችና አታሰጋት። እንደደረሰች አፏን ከመክፈቷ በፊት ግን ቹ እጇን ለሰላምታ ዘርግታ ጨበጠቻትና ፍቅረኛሞች እንደነበራችሁ ተነገረኝ፣ ጣፋጭ የፍቅር ጊዜ እንዳሳለፋችሁ ተስፋ ላድርግ ስትላት ልጅቷ ቀዝቀዝ አለች። መልስ ግን አልሰጠች። ፈጣኗችሁ ጥሩ፣ በድጋሚ ስለተዋወቅን ደስ ብሎኛል። በእውነት በጣም ቆንጆ ነሽ፣ አመሰግናለሁ አለቻትና የጨበጠችውን እጇን ወዝወዝ አድርጋ ፈገግ አለችናትና ለቀቀቻት። አንተ ነገርካት እንዴ ስትለኝ ምን ችግር አለ አልኳት። ዘናቢ ሆ አለችና ቴንኪዩ ብላ ቹን ጨብጣ እየሳቀች ወደ ጓደኞቿ ተመለሰች። ወይ ቹ ሰው ቻይናዋ ያገባ ኮራው ብሽኔማ ስላንሾካሾኩላት። ቹ ትዝብቷን ቀጠለች። የምታየው ነገር በእጅጉ እያስገረማት መሄድ ሲጀምር የጥያቄ ናዳ ወደ እኔ ታወርድ ጀመር። አንዲት ሸምገል ያሉ ሴት ገቡና በጸጥታ በተዋጠው ድንኳን ላይ ጩኸት ነሰነሱበት። ወይኔ ልጄ፣ ወይኔ ልጄ፣ ውሃው በላኝ፣ አልሰማውም፣ አልሰማውም እያሉ ለቅሷቸውን በዜማ ሲያንቆረቁሩትና የልጁን እናት አንገት ይዘው ሲያላቅሷቸው እነሱን ተከትሎ ሁሉም ይነፈርቅ ጀመር። አልሰማውም ነው ያሉት አንዬ፣ ታዲያ እንዴት መጡ? ጠየቀች እንጁ። ዘግይቼ ነው የሰማሁት ለማለት ነው ቹ። አሀ ብላ ትኩረቷን እኒሁ ሴትዮ ላይ እንዳደረገች ሴትዮዋ እንዲያመነፍረቃቸውን በቅጽበት አቁመው ከእድሜ ኩዮቻቸው ጎን ተቀምጠው በሳቅ እየተተከተኩ ያወሩ ጀመር። ወይኔ ለቅሶውን ትተው መሳቅ ጀመሩ እኮ፣ ይህም ባህል ነው አለች እንጁ። ይኸውልሽ እኔ ቆን፣ ብዙዎቹ የሚያለቅሱት እንደው ለደንቡ ነው እንጂ ከልባቸው አይመስለኝም። ካለቀሱ በኋላ መሳቅ ባህል አይደለም። በእርግጥ ግን ይሄ የኔም ጥያቄ ነው፣ ብዙዎች እንዲህ ነው የሚያደርጉት በማለት መልስ መስጠት አቅቶ የተውኩት። አሁንም ሌሎች ባልና ሚስት አዛውንቶች መጡና በሳቅ ተሞልቶ የሰርግ ድንኳን መስሎ የነበረውን ወደ ለቅሶ ድንኳንነቱ ለወጡ። አባወራው በጎርናና ድምፃቸው ልጄ ልጄ፣ ምናገኘ ምናገኘ፣ አይ ወይኔ እያሉ አንገት ይዘው በወንዶች ተርታ ተቀመጡ። ባለቤታቸውም ደረታቸውን እየደቁ በጥሩ ዜማ አልቅሰውና አስለቅሰው አንገት ከያዙ በኋላ ወደ እናት ሴቶች ቡድን ሄደው ተቀመጡ። በቅጽበት ደግሞ ጨዋታው ደር። ይህም ቹን ከማስገረም አልፎ አሳቃት። ቀስ በይ ቹ፣ ስትስቂ መታየት የለብሽም ስላት፣ ሁሉም እየሳቁ አይደለም እንዴ? አሁንም መልስ አጣ። ቢሆንም ያው እንዲህ ካልሆነ ሀዘን ማስረሳት አይቻልማ በማለት ሳብራራ ከወንድ ወጣቶች ዘንድ ዋ የሚል የጋራ ሳቅ ተከተለ። ማንም ሳይገርመው ሳቃቸው ጋብ ቢልም የቹን ትኩረት መሳባቸው ግን አልቀረም። እንደገና ወጣት ሴቶች ተመሳሳይ የጋራ ሳቅ አሰሙ። አሁንም ቹ ወደ እነርሱ ዞረች። አፏን በጋቢ ሸፍና አስደናቂ ነው ስትል አንሾካሾከች። ስትቀጥልም ግን ለምንድን ነው ሰዎች ከመድረኩ ፊት ለፊት ለመቀመጥ የሚሻሙት ስትል ጠየቀች። ራይት ለመደረግ ነው አልኳት። አልገባኝም። ላይክ አቴንዳንስ፣ ሀዘንተኛዋን ሴትዮ መጥቻለሁና እዩኝ እንደማለት ነው ማሬ። አሀ ምን ይጠቅማል ግን? አዝነው ከመጡ ለራሳቸው እንጂ ለሌላ ስትል፣ ብድር መመለስ ይኖራል አየሽ። ወዳጅነቴ ይጠንክርልኝ እንደማለትም ነው አልኳት። ሌላ ግራሞት። እኔም የቹን ያህል አይሁን እንጂ መገረሜ አልቀረም። ልጁ የተቀበረው ዛሬ ሆኖ ድንኳኑም የተጣለው ለለቅሶ ይሁን እንጂ አጠቃላይ ድባቡ የልብን ሐዘን የሚያንጸባርቅ አይደለም። እንዲሁ ለፎርማሊቲ ያህል የሚከናወን ድርጊት መስሏል። ቹ ወደ እኔ ስታይ አይኔ የሟች ጓደኛዬ ትልቅ ፎቶግራፍ ላይ ማረፉን ተረዳችና እሷም የድንኳኑ የመሃል ምሰሶ ላይ ከፍ ብሎ ወደ ተሰቀለው ፎቶግራፍ አተኮረች። ማሬ
የኮሌጅ ትምህርቱን በጨረሰ ጊዜ የመረቀው እለት ከነ ልብሱ የተነሳው ፎቶ ነው አለች። አዎ። አሃ። የተማረ ነበር ጓደኛ ማለቴ በምን ነበር ግራጁዌት ያደረገው? ስራውስ? ጓደኛዬ በጣም ጎበዝ ልጅ ነው። በአንድ ኮሌጅ በማርኬቲንግ የመጀመሪያ ዲግሪውን ተምሮ ዲግሪውን ከያዘ በኋላ በአዲስ አበባ ዩኒቨርሲቲ ደግሞ በድጋሚ ሁለተኛ ዲግሪውን ይዟል። ሆኖም ላለፉት 4 ዓመታት ስራ ፍለጋ ያልደረሰበት ያልፈለገበት ቦታ ነበር። አልቻለም። ምክንያቱም የስራ ልምድ አልነበረው። የረባ ዘመድም አላገኘ ይሆናል። ብቻ ግን 4 ዓመት ቦዘኔ ሆኖ መንደር ውስጥ ካልተማሩት ጋር ቁጭ ብሎ ሲውል በድንገት ታመመ፣ ዛሬ ሞተ። አዝናለሁ ማሬ። ቆይ ግን ይሄ የስራ ልምድ ከየት ይመጣል ተብሎ ነው? ከትምህርቱ ጋር አብሮ የሚሰጥ ካልሆነ ተመራቂ ተማሪዎች ያለ ስራ ልምድ መቀጠር ካልቻሉ ተቀጣሪዎች እነማን ይሆናሉ? ግራ ገባችሁ? ጥሩ ጥያቄ ነው ማሬ። እኛ ጋር የስራ ማስታወቂያ ሲወጣ ለስራ ፈላጊዎች በሙሉ ይባላል እንጂ መባል የነበረበት ለስራ ቀያሪዎች በሙሉ ነበር። የተሻለ ደሞዝ ከሆነ ከሚሰሩበት ቦታ የስራ ልምዳቸውን አጽፈው ስራ መቀየር ይችላሉ ነው። ገባችሁ? ከዚህም በላይ በየአምስት ዓመቱ የትምህርት ሚኒስቴሩ ስለሚቀያየሩ እነሱ በተለዋወጡ ቁጥር በየአምስት ዓመቱ የትምህርት ፖሊሲውም ስለሚቀየር ነገሩ ሁሉ ውል የሌለውና መያዣ መጨበጫ የሌለው ነው። ስላት ቹ አንገሸገሻ። እና ማስተርሱን ሳይሰራበት ይዞት ሞተ እያልከኝ ነው? በትክክል። ቹ ቀጠለች። ኦ የአንድ አገር የትምህርት ፖሊሲ እኮ ቢበዛ ለአንድ ምዕተ ዓመት ቢያንስ ለሩብ ምዕተ ዓመት ታስቦ ነው መቀረጽ ያለበት። ይህ እንዴት ይሆናል? እኛ አገር ሆኗል። የሁኔታዎቹ መዘበራረቅ ምንጩም የትምህርት ፖሊሲው ነው። አየሽ፣ እኛ አገር ትምህርት አይደለም አገርን የሚመራው፣ አገር ነው ትምህርትን የሚመራው፣ ወይም መንግስት። እኔ ናችሁ እንዲህ እያወራን የድንኳን ውስጥ ትዕይንቱም የቲያትር መድረክ መስሎ እንደቀጠለ እራት ይበሉ ዘንድ ወጣቶች ታዳሚውን እጅ ማስታጠብ ጀመሩ። የራት ግብዣ መሆኑ ነው ማሪ? አዎ። ባይጣፍጥሽም ዝም ብለሽ አንድ ቁርጥ እንጀራንሽና ቀመስ እያደረግሽ ነብስ ይማር እያልሽ ተመሳሳይ። ለምን እንደሆነ ባላውቅም ለቅሶ ቤት መመገብ በተፈጥሮ ያሉን፣ ብዙ ጊዜም አልበላይም ብዬ አሻፈረኝ እያልኩ ሳልበላ ትቻለሁ። ዛሬ ግን አልበላም ብልና ቹም እንዳትበላ ባደርግ ለሐሜት በር መክፈት ሆኖብኝ የግዴ ልበላ ተዘጋጀ። ምክንያቱም ለቅሶ ቤት ያሉት ሰዎች በተለይ ትልልቆቹ ከጥቂት ለቅሶና ከብዙ ሳቃቸው ባለፈ ወሬያቸው ሁሉ ስለ እኔና ስለ ቹ መሆኑን ወደኛ በመጠቋቋማቸው ብቻ ተረድቻል። እንደውም የአይን ብዛት አይገድልም እንጂ በእይታ ብቻ ሞተን ነበር ማለት ይቻላል። ይባስ ብለው ራት መቅረብ ሲጀምር ሁሉም ወደኛ ይበልጥ አፈጠጡ። አስተያየታቸውም እውነት ይበሉ ይሆን የሚል መጠይቅ ይንጸባረቅበት ነበር። ጊንጥና ትላትል መብላት አስለምደው ስለሚሆን ይህን እንጀራ በምስር ወጥ እንዴት ይበለዋል እያሉ እንዳሰቡ ጠረጠሩ። ሁለት ቁርጥ አነሳውና መመገብ ጀመሩ። ቹም ቀስ እያለች መመገቧን ቀጠለች። ወፋፍራም ጉርሻ ስጎርስ ሁሉም ሲያይ ደስ አለኝና የሐሜት በሩ ለመዝጋት ከኔ አልፌ ለቹ ህዝብ እያየ ደጋግሜ አጎረስኩት። ምንም እንኳን ይሄን ያደረግኩት ጊንጥ ሳይሆን እንጀራ በወጥ ነው ምግባችን የሚል ማስታወቂያ ለማሰራጨት ቢሆንም ድርጊቴ ለሌላ ሐሜት በር መክፈቱን ዘግቼ ተረዳሁ። ይህም ቹን ደጋግሜ ሳጎርሳት ተቃበጡና ቆሎ ተጓረሱ የሚል ተረት እንዳይተርቱና እንዴት የዝን እንጀራ ያውም የለቅሶ ድንኳን ውስጥ ያጎርሳታል? እዚያው ቤታቸው አይጎራረሱም? ወይ አለማፈር፣ የነፍስ ይማሩን እንጀራ ፍቅሩን ይገልጽበት ጀመር እኮ። ሆ እንደሚሉኝ በመረዳቴ ነው። ያሻቸውን ይበሉ፣ ዋናው ጊንጥና ትላትል ይመገባል እንዳይሉኝ ነው። ምንም ቢሆን ግን በዚያች ምሽት እኔናችሁ አንበላም ብንልም ብንበላም ብንጎራረስም ባንጎራረስም አንድ የሚሉን ነገር እንደማያጡ እርግጠኛ ነበር። ምክንያቱም የለቅሶ ቤት ድንኳኖች ምንጊዜም የሐሜት መድረኮች ናቸው። እዚህ አይነት እስከ ምሽቱ 5 ሰዓት አምሽተን እኔናችሁ ወደ ቤታችን እንሄድ። እኔናችሁ ከለቅሶ መልስ
ከለቅሶ ድንኳን ወጥተን ቤታችን ስንደርስ እኩለ ሌሊት ሆኗል። ምንም እንኳን አብሮ አደግ ጓደኛዬን ቀን ቀብሬ አዘኔ ከውስጤ ባይወጣም በቹ ሁኔታ ፈገግ ማለት ያልቀረም። በእርግጥም ውድ ጓደኛዬ ነበርና እዚያው ድንኳን ውስጥ ማደር ነበረብኝ። ግን ቹ የምትስማማ አልሆነች። ቹ ገና ቤት እንደገባ፣ ቆይ ግን ያ ሁሉ ሰው ነገ ስራ የለው ካለው እንዴት በጠዋት መነሳት ይችላል ስትለኝ፣ አንቺ እኮ አታፍሪም እኔንም ነገ ስራ ግባት ይኝ ይሆናል የሚል መልስ ሰጠዋል። ዋት ነበር ምላሹ። ቹ ምን ማለትሽ ነው? የልብ ጓደኛዬ እኮ ነው። አሁንም አንቺን ቅር ላለማሰኘት እንጂ ሶስት ቀን ሙሉ እዚያው ድንኳን ውስጥ ውዬ እዚያው ማደር ይጠበቅብኛል አልኳት። አንዬ ልታሳብደኝ መሆን አለበት። ዛሬ ከሰዓት በኋላ ሳትገባ ቀረ፣ ቀርተህም ቀበርከው። በቃ ይሄ ብቻውን በቂ የነበረ እዚያው ውለ እንደገናም እኔ ደክሞ ይመጥቼ ይዘኝ ሄድ አብረን አመሸን። ከዚህ በላይ ምን ያስፈልጋል? ፈጠጠች። ቆይ ግን ቹዬ፣ እናንተ አገር ቢሆንና አንዲት የልብ ጓደኛሽ ሞት ምን ታደርጊያለሽ? ዋው ስራ ከሌለኝ ቀብር ላይ ይገኛሉ፣ ወይም ቃጠሎ ላይ ይገኛሉ። ጉንጉን አበባ ኖራሉ። በቃ ቤቷ ሄዶ መብላት፣ መጠጣት፣ ቡና መጠጣት፣ ካርታ መጫወት፣ መሳቅ፣ ማደር አስፈላጊ አይደለም በኛ። ስራ ካለኝ ደግሞ በሌላ ጊዜ ጉንጉን አበባ አስቀምጣለሁ ወደ መቃብሩ ሄድ። የነበረኝን ፍቅር ለመግለጽ አበቃ። የሰው ልጅ ሲወለድ ሞቶ መወለዱን እናውቃለን። በሕይወት እያለ ልደታችን ስናከብር ልንሞት ይህን ያህል ዓመት ቀረን እያልን አይደለም? ጓደኛ የሞተ ብል ሶስት ቀን ሙሉ ስራ ቀርተ እንዴት ይሆናል? የጓደኛ ሞት ብቻውን ሳይበቃ እንደገና አገርህን ሶስት ቀን ለምን ትበድላለህ? አብረው መሞት ነው እኮ የቀረ ስትለኝ፣ ቹ አልኳት በቁጣ። የምትገበገር አልሆነች። በንዴ ጦፋታይን ጀመር። እኔ ግን ቀጥሉ፣ ቹ ይህ ባህላችን ከማህበረሰቡ ልማድ ውጪ ሆኜ ልኖርም ልትኖሪም አትች። የጓደኛዬ እናት እንዴት ይታዘቡ ብላስ ጨረሰች። ከእናትየው ምን አለ? እንደውም እኮ መሞቱን ስራ ቦታ ሆነ ስትሰማ ስራህን ጥለህ መምጣት ሳይሆን የነበረብህ ጨርሰ ከቀብር በኋላ ጉንጉን አበባ መቃብሩ ላይ ፍሪ ስትሆን ነበር ማስቀመጥ የነበረብህ። ደግሞ ሳዘን እንዲህ ነው ቅርጹ። ቅድም ድንኳን ውስጥ ሆነን ያየናቸው ሰዎች እንዴት ነበር ያዘኑት? ማሬ አንድ ደቂቃ በጩኸት አልቅሰው አንድ ሰዓት በሳቅ የሚፍለቀለቁ አዛኞች። በቃኝ፣ ሌሊቱ ተገባዷል፣ ማረፍ አለብን። ይኸውልሽ ማሬ፣ ይችን ሁለት ቀን ብቻ ታገሽ። መኪናውን አንቺ እያሽከረከርሽ የሹፍርና ስራዬን ሸፍኝ። የቀረውበት ከደሞዜ ይቆረጥ። አሞት አልበይልኝ። በቃ በዚያ ላይ አለቃ አንቺው ነሽ። በቃ ብያለሁ፣ አለቃ ነኝ። እናም መቅረት አትችልም ብያለሁ። እንዴ በዚህ አይነት በወር ውስጥ ስንት የምታውቃቸው ሰዎች ይሞታሉ። ቹ አንቺን ላለማስከፋት ብዬ እሺ ብልሽ ደስ ይለኛል፣ ግን አልችልም። ሲፈልግ ስራው ገደል ይገ ከጓደኛዬ ነፍስ ስራ ይበልጣል። ድንገት በአይኔ እንባ ግጥም ማለት በዚህ ጊዜ ነው ቹ በቃ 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 ይቅር ትቀራል እንባውን ተው በማለት ያጽናናችኝና የፈቀደች። ቹ በተስፋ መቁረጥ አንገቷን ወዙዛ ጋደም ማለች። ተቃቅፈን ተኛ። ከማለዳው 12 ሰዓት ስትነሳ እኔም አብሬ ተነስቼ እሷ ወደ ሥራ እኔ ወደ ድንኳኑ አመራን። ቀኑን ሙሉ አንዳንድ ከባባድ ሥራዎችን ከመሰሎቼ ጋር ስንሠራ ውለን መሸ። ምሳም ራትም ድንኳኑ ቻለ። ቹ በተለመደው ሰዓቷ መጥታ ስትደውልልኝ እዚያው ድንኳን ውስጥ ነበር። ከድንኳኑ ወጥቼ ካነጋገርኳት በኋላ ተመልሼ ማስተዛዘኔን ቀጠልኩ። በቹ እቅድ መሰረት ብዙ ሳላመሽ ወደ ቤት እንድመጣና ራት ሰርታ እንደምትጠብቀኝ የገለጸች። ስለዚህ ዛሬም ማደር ላልችል ነው። ልደር ካልኳትማ በንዴት ጨርቋን መጣሏ ነው። ነገ ግን ሰልስት ነውና ያሻትን ብትልም ከማደር ወደኋላ አልልም። እናም ካርታ ስጫወት ጥቂት አመሽ። የያዝኩትን ገንዘብ እንዳለ ተበላ። በጨበጣ ለማስመለስ የጣርኩት ጥረት ሁሉ ሳይሳካልኝ ቀረና ተበሳጩ። ብዙ ገንዘብ ነበርና የተበላሁት። ከአሁን አሁን አስመልሳለሁ እያልኩ ደጋግሜ ስሞክር ሰዓቱ ነጎደ። ከምሽቱ 7 ሰዓት እግዚኦ በማለት ካርታውን በትኜ ጋቢዬን ሰብስቤ ወጥቼ ወደ ቤት ያመራሁ። ቹ ተኝታለች። ራቴን አዘጋጅታ እየጠበቀችን ቢሆንም እኔ ግን በልቼ ነበርና የመጣሁት። በዚህም ላይ ቁማር መበላት ያናዶኛልና አወላልቄ አጠገቧ ጋደም አልኩ። እነዚያን ልስልስ ጉንጮቿን ሳም ሳም ሳደርጋቸው ነቃል።
የግድግዳ ሰዓቱን አየች። 7 ከሩብ ይላል። እህ? አለች በመታከት ስሜት። አይዞሽ እኔማ፣ ተኝ ተኝ አልኳት በማባበል አይነት። እሺ ግን የመስክ ስራ ስለሌለና ቢሮ ስለምንውል ቢያንስ ጠዋት አብረን ሄደን ትፈርማል። ዛሬ ማናጀሩ ተቆጥቶ፣ ስለዚህ የጠዋቱን ፊርማ ፈርመህ እሱንም ሁኔታውን አስረድተህና ይቅርታ ጠይቀህ ነው መመለስ ያለብህ አለች። ይህ ምክሯ በሀበሻ አገላለጽ ታይተህ ብትመጣ ጥሩ ነው እንደማለት መሆኑ ነው። በዚህ ተስማማንና በጠዋት ወደ ዋናው ሳይት አብረን ሄደን ፈርሜ ታይቼ ተመለስኩ። እንደተመለስኩ ወደ ለቅሶ ቤቱም ሳልሄድ ወደ ቤቴ ነበር የገባሁት። ሰሞኑን እንቅልፍ ተደራርቦብኛል። በዚያ ላይ ዛሬ ምሽት ሰልስት ነውና ድንኳን ውስጥ የማደር ግዴታ አለብኝ። ያ ማለት የረባ እንቅልፍ ላላገኝ ነው። ስለዚህ ቤት እንደገባው ማታ ሳልበላው ያደርኩትን ምግብ ግጥም አድርጌ በልቼ አውላልቄ ተኛሁ። አይ እንቅልፍ፣ እንቅልፍን የመሰለ ጣፋጭ ነገር ምን አለ? ሰው በጣም ተርቦ ሲመገብ ጣፍጦት እንደሚበላ ሁሉ ለካስ እንቅልፍም እንደዚያው ነው። ለሽ አልኩ። ሳንኮራፋው ስነቃ ከቀኑ 10 ሰዓት ሊሆን ምንም አልቀረው። አይቹ ይሄኔ ስንቱን ስራ ሰርተው ይሆን? በጣም ታዝንብኝ ይሆን እያልኩ እያሰብኩ ጥቂት ደቂቃ ተሻሽቼ ተነሳ። ሻወር ወስጄ ለባብሼ ጋቤን ደርቤ ወደ ድንኳኑ ሄድ። ይህ ድንኳን ዛሬ የመጨረሻ አገልግሎቱን ይሰጣል። የቹን አፍቆትም ይሄው ነው። ከጓደኞቼ ጋር ወሬን ስቀዳመሽ ምሽት 1 ሰዓት ቹ ደወለች። እናም ወደ ቤት ሄድ። ዛሬ ነው ጉድ የሚፈራው። አብረን ድንኳን ውስጥ እንደር ልበላት ይሆን? ገባው። ቹ የኔ ፍቅር ቀንሽ እንዴት ነበር? ንፍቅ ብላኝ ስለነበር ከንፈሯን ረዘም ላሉ ሰከንዶች ሳምኳቸው። መሳሜን እንዳቆም ለጥያቄ መልስ ሰጠች። ውሎዬ ደህና ነበር፣ ከአንተ ውሎ በጣም የተሻለ ነው ስትል አላገጠችና ግን በጣም ናፍቄያለሁ በማለት እንደ ህፃን ልጅ ለምቦጯን ጣለ። አውቃለሁ ማሪ፣ እኔም በጣም ነው የናፈቀ። አሁን ምን መሰለሽ እኔ ቆንጆ፣ ዛሬ ሰልስት ነው ማለትም 3ኛ። ነገ ማለዳ ድንኳን ይፈርሳል። ከዚያ ሀዘኑ ቀዝቀዝ እያለ ይሄዳል። ስለዚህ ዛሬ ሁሉም ሰው የቅርብ ዘመድ፣ ጓደኛ፣ ጎረቤት ወዘተ ድንኳን ውስጥ ነው የሚያድር። ቶሎ የመጣውልሽ ይህንኑ ላስረዳሽና አንቺም በቀላሉ ተረድተሽኝ ለመጨረሻ ጊዜ እንድትፈቅድልኝ ነው። ምንም ቢከፋሽ ዛሬ እዚያ ነው ማደር ያለብ፣ ይህ ባህላችን ስላት፣ ከባድ ባህል፣ አስቸጋሪ ኖርም ስትል ጮኸች። እኔም የቹን ሀሳብ ሙሉ በሙሉ እጋራለሁ፣ ከባድነቱንም እረዳለሁ። ግን ይህን ማህበራዊ ልማድ ልጥሰው አልችል። ጥሩ ስትል ቀጠለች። ጥሩ ግን አስታውስ፣ በእነዚህ 3 ቀናት ውስጥ ስራህን በድላ፣ በዚህም አገርህን በድላ፣ ፍቅረኛህን በድላ፣ ራስህንም በእንቅልፍ በአጉል ሀዘን በድልሃል፣ ሟች ጓደኛህንም በድልሃል ስትለይ ብልጭ አለ። እንዴት ነው ሟች ጓደኛን የበደሉ? በንዴት አፈጠ። እሱ ሞቶ አንተ ግን የቤተሰቦቹን በጀት ወይም ቀለብ እያራቆትክ ነው። ዋው እኔም በልቻለሁ ለካ ያኔ። ያ ሁሉ ሰውም በልቷል እንጂ ሳቃፈነ ወይ? እሱ እኮ ማለቴ ምግቡ የሚመጣው እኮ ከሌላው ማህበረሰብ እየተውጣጣ ነው። እድር አለ። እድር ማለት የመንደሩ ነዋሪዎች በጋራ በህይወት ሳሉ የገንዘብ መዋጮ የሚያደርጉበትና በሐዘን ጊዜ ሐዘን ለደረሰበት ሰው አስፈላጊ ነገሮችን ለማሟላት ቀድሞ የተዘጋጀ ነገር ነው። ስለዚህ ንፍሮውም፣ ቡናውም፣ ምግቡም፣ ወንበሩም ሆነ ድንኳኑ በእድሩ የሚቀርብ ነው። ልቀጥል ስል ታዲያ እኛ እድር ውስጥ አለንበት እንዴ አለች። አይ የለንበት። በቃ ከለመድከው ማህበረሰብ ተገለል አልል፣ ቢያንስ ግን በውስጥህ የማይረባና አላስፈላጊ ተግባር መሆኑን ማመን አለብህ። እና ግን ፈቅጄልሃል እደር፣ ግን አንተን ትቼ ማደር እንዴት የምችል ይመስልሃል አንዬ? ጎሽ እኔ የሚያሰብኩት ይሄንን ነው። ለዚህም ብዬ ነው ጋቢውን ያልመለሱ። አብረን ድንኳን ውስጥ እናድራለን። ተመችቶሽ እንድታድር የምችለውን አደርጋለሁ። ሲነጋ በጠዋት 11 ወይም 12 ሰዓት ድንኳኑ ይፈርሳል። እሱ ሲፈርስ ቤት መጥተን ተጣጥበን አብረን ወደ ስራ። ግልጽ ግልጽ? እፎይ አልኩ። እንደገና ደግሞ
ተጎሳቅሏ ማደሯን ሳስበው አሳዘነች። ይሁንም ግድ ነው። ደስ ይላል ቹዬ፣ እንደውም የጀመርሽውን ጉብኝት ትጨርሻለሽ አልኳት። በጀታቸውን ግን አንነካ እዚሁ በልተን የምንሄደው ስትለኝ፣ ምን መሰልሽ የኔ ፍቅር፣ እዛ ሄደን አለመብላት እንችላለን፣ ግን አንበላም ብንል ሐሜቱን አንችለውም ብዬ። እነዚህማ በረሮ ጉንዳን ለምደው እንጀራ እንዴት ይዋጥላቸዋል እንዳይሉን ፈርቼ ነው ያኔ ደጋግሜ ሰው እያየ ስጎርስና ሳጎርስሽ ነበር። ቻይና ሲባል ጊንጡን ትላትሉን እየበላ የሚኖር አድርገው ነው የሚያስቡ። በወጣቱ ዘንድ በብዛት ባይንጸባረቅም በተለይ እናት አበሾች በኩል አሜት እንደ ባህል የተቆጠረበት ስለሆነ ያናድደኝ። ገባኝ ማሬ ገባኝ። ስለዚህ እዚሁ ራታችንን እንብላና እዚያ ሄደን ደግሞ አንዳንድ ቁርጥ እንጀራ እንበላለን። በነገራችን ላይ እንዲህ እያሰብን ያለ ነው እኛ ነን የምንበላው ራት አለንን። በተቃራኒው የሚበሉት ራት የሌላቸው በርካታ አበሾች ሊያስተዛዝኑ ሳይሆን በዋናነት ራት ሊበሉ የሚመጡ እንዳሉ ስነግርሽ በማዘን ነው አልኳት። ይህ ሊሆን እንኳን የግድ ነው አለች። ምን አልሽ? በአንድ ሰው ሞት ምክንያት ሶስት ቀን ድንኳን ውስጥ ስራውን ጥሎ የሚውልና የሚያድር ዜጋ ራት ማጣቱ የግድ ነው ማለቴ ነው ሀኒ? እንድታላግጭ አይደለም ይህን እየነገርኩሽ ያለሁት ሀኒ። እኔም እያላገጥኩ አይደለም፣ እውነቱን ስትነግረኝ እውነቱን እየነገርኩ ነው። አንድ ዜጋ ወይም ህዝብ በእንዲህ አይነቱ የጊዜ አጠቃቀም በምግብ ራሱን ሊችል አይችልም። ልክ ልትሆኝ ትችያለሽ፣ እኔም አዝናለሁ፣ ግን ሌላ ምን መፍትሄ አለ? አየሽ ይህች ሀገር ብዙ አኩሪ ባህል ቢኖራት በርካታ ጎጂ ባህልን በጉያዋ ሸጉጣ ስለያዘች ያማረ ባህሏ ሁሉ ተዳፍኖ ጣዕም አልባ ሆኖባት፣ ሁሉም ዜጋ በይሉኝታ ሰንሰለት የታሰረ ነው። ልብ በይ፣ አሁን እኔ ያኔ ስራውን ጥዬ ወደ ቀብር ባልሄድ ስራ ኖሮት ነው የቀረው የሚለኝ የለ። ይልቁንም አይ ጓደኝነት፣ አብሮ በልቶ ጠጥቶ አለመቅበር ምን ይባላል? የትኛው ስራ ነው እግዚኦ ክህደት ወደ ማለት ነው የሚያመሩ። እንዲህ ካሉ ተገለልኩ ማለት ነው፣ ሰላም የሚለኝም አጣሉ፣ ብታመምም ጠያቂ አይኖረኝም ወዘት። ችግር አለች ውዬ፣ ችግሩንም ለመናገር ችግር አለ። እኛ ሀገር ጥቂት ሰዎች ብቻ ናቸው የራሳቸውን ነው የሚኖሩ። በተረፈ ብዙሃኑ ስለ ሰው ሲያወራና ሲያጠያይቅ ሲመራመር ሲያማኑ ጊዜውን የሚፈጀው ራሱን ሆኖ የኖረ ሰው ደግሞ እብድ ነው እየተባለ ይወራበት። መንግስታችንም እንደዚያው ነው። ስለ ቻይና እድገት ሲያወራ፣ ስለ ህንድ መበልጸግ ሲተነትን፣ እርዳታ ሰጪ ሀገራትን ሲያወድስና ሲያማ ነው አመታት የሚነግዱት እንጂ ሲሰራ አይደለም። ማህበረሰቡም ያው ነው። ምን ልበልሽ እና የዚህ ህዝብ አንድ አካል ነኝና በነገሮች ከማዘን ትራሪልኝ ዘንድ ጠይቃለሁ። ቹ በተመስጦ ስትሰማኝ ቆየችና እረዳሃለሁ ማሬ፣ ግን አዝናለሁ አለች። አንቺ የበለጠ እኔም አዝናለሁ። አሁን ሳይመሽ ወደ ድንኳኑ መሄድ አለብን። ደህና ጃኬት ልበሽ፣ ብርድ ይኖራል፣ ራትም እንብላ። እኔና ቹ ራታችንን ከበላም በኋላ በቅርቡ ጠቅልላ ይዛቸው ከመጣችው እቃዎች ውስጥ አንዱ የሆነውን ትልቅ ሻንጣ ከፍታ ልብስ መምረጥ ጀመረችና ልብሶቹ ሁሉ አለመታጠባቸውን ስታውቅ በትናቸው ብድግ አለች። እነዚህ ልብሶች እንድታጠብ ለሰራተኛዋ የነገርካትና ያጠበችው መስሎኝ ነበር፣ ግን ኦ ቹዬ አልነገርኩሽም። የዛን ቀን ነበር ለአጣቢዋ ደውዬ ቁልፍ ማስቀምጭላት ሁሉንም እንድታጥብ የነገርኳት። ግን ሌላ የረሳሁት መዘዝ መጣና ለሌላ ሀፍረት አጋለጥ። ግን ምን ቹ ቆጣ አለች። የደወልኩላት ቀን ቀኑ 21 ነበር፣ ስለዚህ ዛሬ አልችልም፣ የአመቱ ማርያም ናት አለች። እሺ በቃ ነገ ስላት፣ ነገ ማውራይል ነው አለች። እሺ በተከታዩ ቀን ጠቢው በቃ ስላት፣ እንዴ ምን ነካ በለተ ጊዮርጊስ እንዴት አድርጌ ብላ ጮኸች። እሺ ከዚያስ በኋላ አልኩ። እንዴ በተከታዩ ተከታይ ቀን የአመቱ ተክልዬ መሆናቸውን ረሳሁን እንዴ? ባይሆን በ25 ልጠብ አለችኝና በዚህ ተስማማ። ስለዚህ ከነገ ወዲያ ምናልባት ልታጥቦ ትችላለችው። እባክሽ ተረጋጊ ማሬ፣ ግራ ግብ። ምን እያልከኝ ነው? በዓል እየቆጠርኩልሽ ነው ቹ። በክርስትና ማለትም በኦርቶዶክስ ሃይማኖት ከ30 ቀናቶች ውስጥ ብዙዎቹ ራሳቸውን የቻሉ ሃይማኖታዊ ዕለታት ናቸው። በእነዚያ ዕለታት ስራ የማይሰሩ
ቡና እንኳን የማይወቁ ቀጠል የማይበጥሱ በርካታ የሃይማኖት ተከታዮች አሉ። አጣቢዋም አንዷ ናት ማለት ነው። አልገባሽም? ለምሳሌ በአንድ ልደታ በሁለት መጥምቆ ዮሐንስ፣ በሶስት በአታ፣ በአራት ወልደ ነጎድጓድ ዮሐንስ፣ በአምስት አቦ፣ በስድስት ቁስቋም ማርያም፣ በሰባት ስላሴ እያለ ይቀጥላል። አምስት ወይም ስድስት ቀናት ብቻ ናቸው በወር ውስጥ የሚሰራባቸው ዕለታት። ስለዚህ ዛሬ 23 ጊዮርጊስ ስለሆነ ነገ በ24 ተክለ ሃይማኖት ስለሆነ ከነገ ወዲያ 25 መርቆሪዎስ ቢሆኑም ብዙም አይቆጡም መሰለኝ አጥባለሁ ብላለች። ቹ ስታዳምጠኝ ቆይታ በከፍተኛ ተስፋ መቁረጥ ተዋጠችና አልጋ ላይ መቀመጥ እየቻለች ነገር ግን በቁሟ መሬት ላይ ዘፍ ብላ ተቀመጠ። ትመር ብያነሳውና ማበበል ጀመር። በዚሁ ከቀጠለች ይቺ ልጅ ማበዷ ነው እያልኳስ ቢሆንም እንደምንም አባብዬና አረጋግቼ ያልታጠበውን ጃኬቷን አልብሼ ጋቢዋንም ደርቤ ወደ ድንኳኑ ይዣት ክፍል 5 ይቀጥላል።